የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለመላው ጥቁር ህዝብ ብዙ አስተዋጽኦ ልዩ አስተዋጽኦ ያደረገች ቤተክርስቲያን ናት። ሌላ ጥቁር ህዝብ እንዲህ አይነት ቤተክርስቲያን በጣም የቆየች ጥንታዊት ቤተክርስቲያን የለውም። እሷ ያደረገችውን አይነት አስተዋጽኦ የለውም። አሁን እንኳን በቅርቡ አርኪኦሎጂስቶች አክሱም ከአክሱም ወደ ያሃስ ሄዱ ከያሃለፍ ብሎ ባደረጉት ቁፋሮ አንድ የቤተክርስቲያን ቅሪት አግኝተዋል። ባደረጉት የካርቦን ዴቲንግ በሚባለው የሳይንሳዊ አሰራር ዘዴ ይሄ ቤተክርስቲያን ከመሬት ውስጥ ቆፍረው ያወጡት የቤተክርስቲያን ፍራሽ በ400 ክፍለ ዘመን የተሰራ ይሆናል ብለው ደምድመዋል። በዚህ መሰረት ከዚህ ቤተክርስቲያን ቀድሞ የተሰራ ቤተክርስቲያን በጥቁር አፍሪካ ጨርሶ የለም። ከዛ በኋላም ከዚህ በፊት የተደረጉ የአርኪኦሎጂ ጥናቶች በአክሱም በሌሎችም ስፍራዎች ቤተክርስቲያኖች አብያተ ክርስቲያናት አግኝተዋል። ከመሬት ውስጥ ቆፍረው የ600 ክፍለ ዘመን የ700 ክፍለ ዘመን ሁሉ አግኝተዋል። እነዚህ ሁሉ ጥንታዊት ቤተክርስቲያኖች ናቸው። ስለዚህ በጥንታዊነት ልዩ ቦታ ያላት የቤተክርስቲያን ናት። ለጥቁር ህዝብ ሁሉ መኩሪያ የምትሆን ቤተክርስቲያን ናት። ይህም የሚሆነው በታሪኳ ምክንያት ነው። አፍሪካ ውስጥ ክርስትና የመጣው የቅኝ ግዛት ሲመጣ በ18ኛው እና በ19ኛው ክፍለ ዘመን ነው። እሷ ግን እንደምታውቁት በጣም ጥንታዊ ቤተክርስቲያን ናት። በመካከለኛው ምስራቅ ታሪክም ውስጥ እንዲሁ የጎላ ቦታ ያላት ቤተክርስቲያን ናት። በየመን፣ በሱዳን፣ በግብጽ እንደዚሁ የጎላ ታሪክ ያላት ናት። እዚህ ያሉት ሊቃውንት ሁሉ ስለሚያውቁት እሱ ላይ ጊዜ አላጠፋም። በኢትዮጵያ ደግሞ እንደዚሁ ስር የሰደደ አስተዋጽኦ እንዳላት ሁላችንም እናውቀው ስለሆነ እሱንም አልፈዋለሁ። በቅርስ በኩልም ልዩ የቅርስ ቅርስ ትታለን ለእኛ ብቻ ሳይሆን ለመላው የጥቁር ህዝብ የሄደች ቤተክርስቲያን ናት። የስነ ጽሁፍ ፊደል ያላቸው ጥቁር ህዝቦች እኛ ብቻ ነን። የአፍሪካ ህዝቦች የአረብኛን ፊደል በስፋት ተጠቅመዋል። ከመካከለኛው ዘመን ጀምሮ ለ400 ለ500 ዓመት በምዕራብ አፍሪካ፣ በምስራቅ አፍሪካ ወደቦች ላይ ያሉት ህዝቦች ወደ እስልምና ሲገቡ የአረብኛን ፊደል ተጠቅመዋል። አረብኛ ግን የተውሶ ፊደል ነው። የእኛ ግን ግዕዙ የግዕዝ ፊደል የራሳችን የጥቁር ፊደል ነው እና ለእኛ ለራሳችን መመኪያ ብቻ ሳይሆን ስፋት ያለው ነው። ስነ ጽሁፍንም በሚመለከት እጅግ የሰፋ የስነ ጽሁፍ ቅርስ የተተወ ነው። ስነ ቅርጽንም ታውቁታላችሁ። በጣም በጣም የሰፋ የስነ ቅርጽ ቅርስ አለን። የዜማችን ቅርስ ተገቢ ቀልብ አልሳበም ማለት ይቻላል። የዜማው ልዩ የሚያደርገው አንዱ እጅግ የረዘመ ታሪክ ያለው ዜማ መሆኑ በብዙ መቶ ዓመቶች ሊለካ እንደሚችል በጽሁፎች ደረጃ ማረጋገጥ የሚቻል ዜማ ነው። ከዛ በፊትም ሊኖር ይችላል፣ የጽሁፍ ሰነድ ስለሌለ ነው። ስለዚህ ዜማው ገና ወደፊት በዓለም አቀፍ ደረጃ እውቅና በጣም ከፍ ያለ እውቅና ሊያገኝ የሚችልና በዓለም ደረጃ የተወሰኑ የዜማ ቅርሶች ብቻ ናቸው ያሉት። ህንድ፣ አውሮፓና እኛ ጋር መካከለኛ ምስራቅ እንደዚህ የተወሰኑ ሀገሮች ናቸው እንዲህ አይነት የቆየ የዜማ ቅርስ ያለው ሀገር፣ ማህበረሰብ፣ ህዝብ። ስነ ስዕሉ ልክ እንደ ፊደሉ ብቸኛ የስዕል ቅርስ ያለን ሀገሮች ነን። ይሄም ግልጽ ሊሆን ይችላል። ይሄም ደግሞ እጅግ የቆየ ነው። በሁላችሁም እዚህ ያላችሁት አባቶች ምዕመናን ሁሉ እንደምታውቁት በአቡነ ገሪማ ገዳም ያለው ወንጌል በካርቦን ዴቲንግ ሳይንቲስቶች አጥንተው
የአምስተኛው ክፍለ ዘመን የስድስተኛው ክፍለ ዘመን ነው በሚል የገዳሙ አባቶች የሚያስተምሩትን በተሳተፉ ቅዱሳን ጊዜ የተሰራ የተጻፈ መጽሐፍ ነው የሚለውን አረጋግጠዋል። አሁን ያ መጽሐፍ ውስጥ ስዕል አለው። ይሄ ስዕል እጅግ የቆየ ስዕል ነው። ከዛ በኋላ ገራልታ ብትሄዱ ላሊበላ ላስተላሊበላ ብትሄዱ ብዙ ቦታዎች ብትሄዱ እጅግ የቆዩ ስዕሎች ታገኛላችሁ። የአፍሪካ ጥቁር ህዝብ የስዕልን ሙያ አይጠቀምም። በአብዛኛው የሚጠቀመው የቅርጻ ቅርጽ ነው፣ የእንጨት ቅርጻ ቅርጽ። በጥቁር ህዝብ ታሪክ ውስጥ ብቸኛ የስዕል ቅርጽ ያለው እኛ ሀገር ነው። እንደምታውቁት ስዕል የሰው ልጅ የሚኮራበት ነው። አውሮፓውያን በጣም በስዕል ይኮራሉ፣ ብዙ ሙዚየም አላቸው። ከግሪኮች ጀምሮ ስዕሎቻቸውን ለጎብኚዎቻቸው በታሪክ መጽሐፍ ያሳያሉ። የቻይናና ሌሎችም እንደዚሁ ያሳያሉ። በእኛ በኩል የጥቁር ህዝብ የእኛን በማሳየት ከሌላው ስልጣኔ እኩል ቢሆን ይችላል ማለት ነው። ስርዓተ አምልኮ፣ ስርዓተ አምልኮም እንደዚሁ ልዩ ነው። ብዙ ቦታ ያለው ነው። አሁን በቅርቡ ዩኔስኮ እውቅና የሰጠው አለ። እሱ ዝርዝሩ ሰፊ ነው። ስርዓተ አምልኮ እንደዚሁ በከፍተኛ ደረጃና በከፍተኛ ፍቅር ሊያዝ የሚገባው እኛ ብቻ ሳይሆን ሌሎቹ ጥቁር አፍሪካውያኖችም የራሳቸው አርገው እንዲይዙልን መድከም ያለብን ነገር ነው፣ ከኛ አልፎ ማለት ነው። እና እዚች ጋር አንድ ትንሽ የራሴን በመምህርነት ያጋጠመኝን ትንሽ ልምድ በቅርብ ጊዜ ልነግራችሁ ፈልጋለሁ። ከአርባ ምንጭ ዩኒቨርሲቲ ሁለት መምህራን ከኛ ከአዲስ አበባ ዩኒቨርሲቲ ለመጀመሪያ ዲግሪያቸውን ሰርተው ተመርቀው አሁን ሲኒየር መምህራን የሆኑ መጥተው አግኝተው ነበረ በቅርብ ቀን ሰላምታ ሊሰጡኝ እና እነሱ ሁለቱም ሙስሊም ምሁራን ናቸው፣ ሙስሊም ሊቃውንት ናቸው። የሚያጠኑትም የእስልምናን ታሪክ ነው። ከእኛ ዲፓርትመንት ስለወጡ ስለምንተዋወቅ ለሰላምታ መጥተው ነው የተጫወት ነው። እና የዶክትሬት ዲግሪያቸውን ያጠኑት ቱርክ ነው። ቱርክ ሲሆኑ አንደኛው የቱርክ ቋንቋ አሁን ያለውን የቱርክ ቋንቋ አጥንቷል። ሌላኛው ደግሞ አሁን ያለውን የቱርክ ቋንቋ እና የጥንቱን የቱርክ ቋንቋ ኦስማኒ የሚባለውን አጥንቷል። እና በዛ ሰነዶች ሲመረምሩ ሁለቱም በጣም ያኮራቸውና ያስደሰታቸው ነገር ስለ ዴሬል ሱልጣን ብዙ ሰነድ ማየታቸው። ዴሬል ሱልጣን የእኛ የክርስቲያኖች ቅርስ ነው። እነዚህ ሰዎች ሙስሊሞች ናቸው፣ ግን በጣም ነው የኮሩት። ምክንያቱም የእኛ የኢትዮጵያን የጋራ ቅርሳችን ነው። ቢሆንልን ቢሳካልን አስተምረን የሁሉ ጥቁር ሕዝብ የጋራ ቅርስ ነው። ዓለም ሁሉ አይኑን ያሳረፈባት ኢየሩሳሌም ውስጥ ቅርስ ያለው ጥቁር ሕዝብ እኛ ነን። ይሄ ማለት የሁሉም ጥቁር ሕዝብ ቅርስ ነው ማለት ነው። ትንሽ ነገር ናት፣ ይሁን ትንሽ ትሁን፣ ግን እዛ የነበረች ረጅም ታሪክ ያላት ቅርስ ናት። እና እነዚህ የኛ የኔ የስራ ባልደረቦች ያደረጉት ነገር በጣም ያኮራኝ ያስደስተኝ ነው። ልክ ነው። ሁላችንም እከሌ ከእከሌ ሳይባል ሃይማኖት ብሔር ሳይጠይቅ ልንኮራበት የሚገባ የዴሬል ሱልጣን ቅርስ አለ። ሌሎቻችንም የአፍሪካ ተወላጆች በጥቁርነታችን ልንኮራበት የሚገባ ቅርስ ነው። በዛ በተቀደሰ ቦታ ሌላ ስለሌለ የጥቁሮች ይሄ ለሁላችንም ቅርስ ነው። ኬንያ ቢሆን ናይጄሪያ ቢሆን ማለት ነው። እንግዲህ እውነታው ይሄ ነው። ብዙ አሳጥሬ ነው የማቀርበው። ይሄ ቢሆንም በዘመናት ውስጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያደረገችው ጉዞ ፈጽሞ አልጋ በአልጋ አልነበረም። እጅግ ብዙ መከራዎችና ፈተናዎች እያለፈች ተቆጥረው የማያልቁ መስዋዕትነቶች እየከፈለች ነው እዚህ የደረሰችው። ይሄም መታወቅ አለበት። ጨቋኝ ናት፣ በዳይ ናት የሚል ከፍተኛ ትርክት የሚስፋፋበት ዘመን ላይ ስለሆነ ተበዳይ ተጨቋኝ እንደነበረችም ማሳየት ግዴታ ነው። ይሄም በሰነድ የሚታይ ነው። የዮዲት ጉዲት ውድመት ሁላችሁም እዚህ ያላችሁት አባቶች፣ ሊቃውንተ ቤተክርስቲያን ሁሉ ስለምታውቁት እሱ ውስጥ ብዙ ጊዜ አላጠፋም። የ16ኛው ክፍለ ዘመን ውድመት ብዙ ጊዜ የምናተኩረው በግራኝ ላይ ነው። ለሱም ሰነድ አለን። ሰነዱንም የኢማም አህመድ ራሱ ታሪክ ጸሐፊ ሻህበዲን በአረብኛ የጻፈልን ነው ዋናው ሰነድ። ግን ያ ዘመን የዛ የኢማም አህመድ ጋር የተያዙ ጦርነቶች ብቻ አይደለም።
ለመቶ አመቶች አካባቢ የቆየ የመከራ ዘመን ነበር። የህዝብ ፍልሰት ያመጣው ተመልሶ ለመቋቋም ሲቻል እንደገና አደጋ ያመጣ ዘመን ነበርና ከመቶ አመት በላይ የሆነና ወደ መጨረሻው ካቶሊካውያን መጥተው በሱ ምክንያት ደግሞ ጅል ደማፋሳሽ የእርስ በርስ ጦርነትና ውድመት የደረሰበት ነው ያ ዘመን 13ኛው ክፍለ ዘመን ብለን ወደ 17ኛው የምንገባበት ዘመን ነው። አንድ ምሳሌ የደብረ ሊባኖስን ገዳም እንኳን ብትወስዱ ግራኝ በአውሮፓውያን አቆጣጠር 1533 አጠፋው የግራኝ ሰራዊት። በኋላ ገላውዲዮስ ሲመጣ ከ20 ዓመት አካባቢ በኋላ እንደገና ሰራው። ከዛ በኋላ ገላውዲዮስ ሞተ፣ ማዕከላዊ መንግስት ተዳከመ፣ እንደገና በህዝብ ፍልሰት ምክንያት ወደመ። ለ150 ለ100 ዓመት ያው እንደምታውቁት ቆይቶ እንደገና ነው የተሰራው። ያ ተሰርቶ እንደገና ተፍቶ አሁን ያለው ቤተክርስቲያን 5ኛው ይሁን 6ኛው ነው በደንብ አላስታውሰውም ቁጥሩ። ስለዚህ ይሄ ዘመን ከፍተኛ የመከራ የመስዋዕትነት ዘመን ነው። የግራኝ ብቻ አይደለም ስፋት አለው የውድመቱ እና ስፋቱ ያ ባገርም የጎዳው እስከ አሁን ኤርትራ የሚባለው ክፍል ድረስ ይሄደ ሁሉንም የኢትዮጵያ ግዛት የጎዳ እና ብዙ አብያተ ክርስቲያናት ሙሉ በሙሉ የጠፉበት ያለ ምንም እንትን በአርሲ በባሌ በሌሎች የደቡብ ክፍሎች የጣሊያን ወረራና ኢትዮጵያን ማያዝ ያስከተለው ውድመት ይሄንንም ታቁታላችሁ። ግን ሁለት ነጥብ ብቻ ማንሳት ፈልጋለሁ። አንደኛ በሃይማኖት ማጣላት ጣሊያኖች ተጠቀሙበት በሃይማኖት ማጣላትና በኦርቶዶክስ ክርስቲያን ላይ ማስነሳት ይሄ በስፋት የነበረ ብዙ ቦታ ውድመት ያደረሰ ነው። ለምሳሌ ሰሜን ሸዋ አርበኞች እንቅስቃሴ በከፍተኛ ደረጃ ስለነበር የአርበኞች እንቅስቃሴን ለማዳከም ሲሉ የእስልምና ተከታዮችን ከቆላዎቹ አደራይተው ደጋዎቹን በጣም እንዳጠፉ ይታወቃል። ብዙ ህዝብም እንደተጎዳ አብያተ ክርስቲያናት ቅድም የተባለ ሁሉ የአብያተ ክርስቲያናት ውድመት ስደት ሞት እልቂት ሁሉ ድፍን ሰሜን ሸዋ ላይ እንደሆነ እናቃለን። እና ሁላችንም ታላቁን አርቲስት አፈወርቅ ተክሌ እናቃለን። አፈወርቅ ተክሌ የዛ ጊዜ ሰለባ ነበር በህፃንነቱ። እና እኛ ያደግን በነበርንበት ጊዜ ብዙ ሰለባዎች አዲስ አበባ ውስጥ በየመስሪያ ቤቱ ወይም በየሰፈሩ እናይ ነበር። እና ይሄ አይነት ሌላ ሃይማኖት አስነስቶ እንዳለ የክርስቲያኑን አካባቢ መጥረግ ማቃጠል በሰሜን ሸዋ ብቻ ሳይሆን በተለያዩ የኢትዮጵያ ክፍሎች ተደርጎ ነበር። ጣሊያኖች አደራይተው አሰናድተው የላኩ ይሄ ከኋላ የመጡት ያዘ ኃይለ ስላሴ መንግስት የደርግ መንግስት ህዝብ መሃል ሃይማኖት መሃል ጸብ ያመጣል በሚል እንዲነገር ትርክት ውስጥ እንዲገባ ስላልፈለጉ አይታወቅም እንጂ ታሪኩ እንደሱ ነው። ከውድመቱ ጋራ ከቦምቡ ጋራ ከሌሎችም ጉዳቶች ጋራ ከርሸናው ጋራ ሁሉ ሌላ ረጅም ጣጣ ይዞብን የመጣው የሪዮት ዓለም ጥቃቱ ነው። በጣሊያኖች በጣም የተደራጀ የሪዮት ዓለም ጥቃት እቺ ቤተክርስቲያን መናፍቅ ቤተክርስቲያን ናት፣ ኋላ የቀረች ቤተክርስቲያን ናት የሚል ገና ካቶሊኮች ኢትዮጵያ ውስጥ ሲመጡ የጀመሩት ወይም ፕሮቴስታንቶችም ሲመጡ የጀመሩት እንደምታውቁት የቄልቄዶን ጉባኤ ጊዜ ሁለት ስትከፈል ቤተክርስቲያን የሰመኔዎቹ የሮማው ወገን የምስራቁን ወገን መናፍቂን ነበር፣ የምስራቁም እነኛን መናፍቂን ነበር። አሁን ሲመጡ መናፍቅ ወደኋላ የቀረች በእንግሊዝኛ አነጋገር ፕሪሚቲቭ የሚል ስም እየሰጡ ከፍተኛ የፕሮፓጋንዳ ዘመቻ የተደረገበት ነው። ያ ፕሮፓጋንዳ ስር ሰዶ ያው ልዩ ልዩ መልክ እየያዘ እንደገና ይመጣል። መጨረሻ የአብዮቱ ጥፋቶችና መዘዙ ነው። የአብዮቱ ጥፋቶችም በጣም ብዙ ናቸው፣ አልተሰነዱም። ቅድም ብፁዕ አባታችን እንዳሉት መሰነድ ይገባቸዋል፣ በደንብ መጠናት አለባቸው። አልተጠኑም፣ አልተሰነዱም፣ በጣም ብዙ ናቸው። ሁላችንም የኖርንበት ያለፍንበት ነው። በሱ ጊዜ አላባክንም። አሁን ይሄ ሁሉ ጥፋት እያደገ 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 ሄደ እንጂ ደግሞ አልጠፋልንም። የተለያዩ መልኮች እየያዘ ያው መጣብን። ቅድም በብፁዓን አባቶች ተነግሯል፣ በቅዱስ አባታችንም ተነግሯል፣ በቀሲስ ሰለሞንም ተነግሯል። ስለዚህ አሁን የባሰ አደጋ እልቂት ስደት
ቃጠሎ ሁሉ የመጣበት እንግዲህ ያሁኑ ከተለያየ ፖለቲካ እንቅስቃሴዎችና የፖለቲካ ድርጅቶች አጣጫም ይመጣል። ከተማሪዎች እንቅስቃሴ ጀምሮ ከተለያየ ሃይማኖት ተቋሞች ይመጣል። ከዘመናዊነትም ይመጣል። ዘመናዊነትን ቀልብ ሰተነው አተኩረን አይተን አልመረመር ነው ምን ያህል በቤተክርስቲያን ላይ ጉዳት እንደመጣ። ዘመናዊነቱ ሲመጣ ስልጣን የሚባለው ነገር ሲመጣ ቤተክርስቲያኒቱን ኋላቀር የማለት ነገር በጣም እየጎላ መጥቷል። ይሄም የራሱ ጉዳት በራሳቸው በመመናን ላይ በካህናት ላይ በቤተክርስቲያኒቱ ላይ ተጽዕኖ የራሱ ጉዳት የራሱ ተጽዕኖ አሳርፏል። ይሄንን በዝርዝር መናገር ጊዜ ይፈጃል እንጂ የዘመናዊነትም ራሱን የቻለ ጉዳት አለ። ዘመናዊነት ጥሩ ነው፣ ስልጣኔ ጥሩ ነው። ግን በዚህ ውስጥ ማቀፉስ እናየው ጉዳት ያመጣባት መሆኑ ያንንም ተገንዝቦ ያንን ለማረም ወደታች ኋላ ላይ መጣለው ዝግጅት ማድረግ ያስፈልጋል። ስለዚህ ከፖለቲካ እንቅስቃሴዎች፣ የሃይማኖት ተቋሞች፣ የፖለቲካ ድርጅቶች ጽንፈኝ እንደዚህ የሚመጡት ጋራ ሁሉ ሆኖ የዘመናዊነትም ነገር በቤተክርስቲያኒቱ ላይ ትልቅ አሉታዊ ተጽዕኖ አሳርፏል። በአሁኑ ጊዜ አንዳንድ ጊዜ ጥቃቱ የዘመቻ መልክ የተደራጀ እና የታሰበበት የዘመቻ መልክ ሁሉ ይይዛል። እንግዲህ ጣሊያኖች አንዱ ነው ገና አስነስተው ቤተክርስቲያኒቱን እንዲያጠፉ ህዝቡን እንዲያጠፉ ሲያደርጉ በጣም የተደራጀ የተዘጋጀ አካሄድ ነበር። ሰው ማይለይ ሁሉንም የሚፈጅ። አሁን እንደገና ደግሞ በዚህ አይነት የተደራጀ መሆኑ ነው አደጋው። እንዱ ግዚያዊ መገንፈል አይደለም፣ በትንሽ ነገር ቁጣ ምናምን መጥቶ ሳይ የተደራጀም ገጽታ አለውና አባቶች ብዙዋን አባቶች ብለውታል ቅድም። ይሄም ግምት ውስጥ ሊገባ ይገባል። ስለዚህ በአሁን ወቅት ወጀም ጊዜ የበለጠ ተግዳሮት ፈተናና ወጀብ ውስጥ ናት ቤተክርስቲያናችን። ከነዚህ ፈተናዎች ውስጥ አንዱና ዋነኛው በተቀናጀና በተደራጀ መልክ ታሪኳን፣ ትውፊቷን፣ ስርዓተ አምልኮዋንና ቅርሷን ለማጠልሸት፣ ለማንኳሰስ እና ቢቻል ጨርሶ ለማጥፋት የሚደረገው ያላሰለሰ ጥረት ነው። ይህንን በብዙ መልክ ሁላችንም ታዝበናል። የምናየው ነው፣ ያየነው ነው። ይሄ ነገር የሚቆም አይደለም፣ መገንዘብ አለብን። ስራዬ ብሎ የተጀመረ ነገር ስለሆነ፣ አላማ ያለው ነገር ስለሆነ ችላ ተብሎ የሚታለፍ ወይም የሚናቅ አይደለም። ይህንን አደጋ እንዴት ነው መቋቋም ያለብን? ሁላችንም አደጋውን እናቀዋለን። ቀድመን ቅዱስ አባታችንን ብፁዓን አበው እንዲሁም በነቀሴ ሰለሞን በኩል እንዲህ በተለያየ ተነግሯልና እንዴት ነው መቋቋም ያለብን? ምን አይነት ነገር ነው ማረግ ያለብን? ጊዜ አለን ወይ ነው? ጊዜ ይኖራል? ችላ የምንለው ነገር ነው ወይ ነው? ቤተክርስቲያን በሁለት መንገድ ብዬ ነው እኔ የከፋፈልኩት። ይሄ ለውይይት እንዲያመች ነው እንጂ ይሄ ነው ይሄ ብቻ ነው ማለት ያለው። ጊዜያዊ መፍትሄ ያስፈልጋል። ይሄም እሳቱን የመከላከል እሳቱን የማጥፋት መፍትሄ ልንለው እንችላለን። የዘለቄታ መፍትሄ ያስፈልገናል። እሱ ላይ ማሰብ፣ መጨነቅ፣ ማሰላሰል ያስፈልገናል። ጊዜያዊ መፍትሄን በሚመለከት አሁንም ትግል እየተደረገ ነው። ስለዚህ ያንን ትግል አጠናክሮ መቀጠል ነው። በልዩ ልዩ የቤተክርስቲያኒቱ ተቋማት፣ የወጣቶች ማህበራት፣ በምእመናን፣ በዓለም አቀፍ ድርጅቶች ቅድም ተጠቅሷል፣ በብፁዕ አባታችን ብዙ ነገር እየተባለ እየተደከመ ስለሆነ፣ በፖለቲካ ፓርቲዎች፣ በተንታኞች፣ በሁሉም እየተባለ ስለሆነ ይሄ ነገር መቀጠል አለበት። እዚህ ይሄ ጥሩ እንቅስቃሴ ነው፣ መቀጠል አለበት ነው። ዋናው ግን ወደ ዘለቄታ መፍትሄ ለመሄድ ዘለቄታ መፍትሄን የሚመለከት ቀድመው የታሰቡ የተወሰዱ እርምጃዎች አሉ። እሱ መነሻ ማድረግ አለብን። እንደ አንዳንድ ምሳሌ ሰጣችኋለሁ እንጂ የተሟላ ያለቀለት ዝርዝር አላመጣሁም። ምክንያቱም ዋናው ዓላማ የቀደመ ጥረትም ነበር
ከዛ ተነስተን እንዴ አሁን አጼ ኃይለ ሥላሴ ወደ ስልጣን መጣው ጣሊያን ከመጣ በኋላ ብዙ ጉዳት የዘመናዊነትንም አደጋ በቤተክርስቲያን ላይ ካዩ በኋላ አንዳንድ ወሳኝ የሆኑ እርምጃዎች መውሰድ ጀምረው ነበር። ለምሳሌ ትምርትን በሚመለከት ዘመናዊ ትምርት ያስፈልጋል ወሳኝ ነው። ዘመናዊነት ሲመጣ ዘመናዊ ትምርት ለካህናት ወሳኝ ነው። የጥንቱን ትምርት ያባቶቻችንን ሲወርድ ሲዋረድ በዘመናት ውስጥ የመጣውን እንዳለ ይዘን እሱን በዘመናዊ ትምርት ማበልጽግ አለብን የሚለውን ተረድተው ጣሊያን እንደወጣ እንደመጡ በመንግስት አቅሙ ደካማ ስለነበረ ቤተ መንግስት ውስጥ አንድ ትንሽ ትምርት ቤት ከፈቱ ለተላልቅ ካህናት። እና አንዱ ተማሪ አባ መልክቱ ነበር በኋላ አቡነ ቴዎፍሎስ ይሁን እንደው ምሳሌ እንሰጣችሁ ይሄ እና ለጥቂት ጊዜ በዛ ተማሩና ከዛ በኋላ የትምርቱ ጉዳይ ወሳኝ ነው ማስፋፋት አለብን ተብሎ ወደ ስላሴ ካቴድራል ቤት ሄዶ እዛ እንደውም ስሙም የስላሴ ትምርት ቤት ተብሎ እዛ እንደገና የተስፋፋ ትምርት መስጠት ጀመረ። አንዳንዶቹ ተማሪዎች አሁን ትላልቅ ሊቃውንት ሆነዋል እንደነ ፕሮፌሰር ጌታቸው ኃይሌ፣ ፕሮፌሰር ታደሰ ታምራት፣ እነበዶ ፕሮፌሰር ስርገው አብ ስላሴ ብዙ ደክመዋል ሰርተዋል የኢትዮጵያ ቤተክርስቲያን ቅርስ እንትን ለማለትና ሌሎችም አሉ ትላልቅ ሰዎች ከስላሴ ቤተክርስቲያን። ከዛ አድጎ የስላሴ ቴዎሎጂካል ኮሌጅ ሁን ተብሎ ተከፈተና ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ ይግባ። ክብሩ ተሰሚነቱ ተአማኒነቱ ትልቅ እንዲሆን ተብሎ ገባ። እዛ የመጀመሪያ ዲግሪ እየሰጠ ማሰልጠን ጀመረ። ይሄ አንድ ጎኑ ነው። ወደ ውጭ ሀገር ትምህርት መላክ ተጀመረ። ከጣሊያን በኋላ ወደ ግሪክ፣ ወደ ሌሎች የምስራቅ አውሮፓ ሀገሮች ተላከ። ከነዚህ ተማሪዎች ለምሳሌ አንዱ ኋላ ማነሳቸው አባ ሀብተ ማርያም የሚባሉ ወጣት መነኩሴ ተላኩ። ስለዚህ ትምርትን ወደ ውጪ በመላክ ወጣቶችን ወደ ውጪ በመላክ እዚህም ትምርት ቤት በመክፈት ኮሌጅ ድረስ በማድረስ ከዛ እንዳውም ያ አይበቃም ተብሎ ሴሚናሪ የቅዱስ ጳውሎስ ሴሚናሪ ተከፈተና እርምጃዎች መወሰድ ጀመሩ። አቡነ ቴዎፍሎስም እንደዚሁ የተለያየ እርምጃ መውሰድ ጀምረው ነበር። ይሄ ነገር ዘመናዊነትን መቋቋም ቤተክርስቲያኒቱ እንደ ዘመኑ እንድትሆን የሚመጣባትን አዳዲስ ተግዳሮቶች እንድትቋቋም ምን ምን መደረግ አለበት የሚል በአቡነ ቴዎፍሎስ በጣም ብዙ ይታሰብበት ነበር። አቡነ መልከጼዴቅ ያልኳችሁ አባ ሀብተ ማርያም ነው። የመጀመሪያ የስላሴ ካቴድራል አለቃ የነበሩት አባ መልክቱ በኋላ አቡነ ቀጥሎ አባ ሀብተ ማርያም ሆኑ። እሳቸው እዛ ውስጥ ትምህርት ቤት ከፈቱ። እንደ ራሳቸው ትምህርት ቤት ከፈቱ አንድ በዛይ ትምህርት ቤት ለምሳሌ አንዱ ተማሪ ወጣት መነኩሴ አገራቸው ትምህርታቸውን አጠናቀው ትልቅ ሊቅ ሆኖ ይመጡና እኔ ማቃቸው ማለት ነው በዛ ዘመን አቡነ መርቆሪዮስ በኋላ አቡነ መርቆሪዮስ ሆኑ ናቸው። እዛ ትምህርት ቤት ያገኙ ትምህርት ረድቷቸው በኋላ በአመራር ላይ ወጥተው ከፍተኛ አመራር ይሰጡቸውና ብዙ የትምህርት ቤት የቤተክርስቲያን ካህናትን ዘመናዊ ትምህርት እንዲያገኙ ስላሴ ቤተክርስቲያን ውስጥ ከፍተው ለአካባቢው ልጆች ትምህርት እንዲያገኙ አድርገው ትልቅ ትምህርት ቤት ያካሂዱ ነበር። የሐዋርያዊ ድርጅትም ተቋቁሞ ሬዲዮ ነበረው። እንግዲህ ይሄ ትግል ነው። ሌላም ብዙ ነገር ይደረግ ነበር። እንደ ምሳሌ ነው የምሰጠው እንጂ የተሟላ አይደለም። ብዙ ካህናት አሉ። ከአጼ ኃይለ ሥላሴ በደርግ በዚህ መንግስት በራሳቸውም በቤተክርስቲያናቸውም ትግል ያደረጉ የነበሩ ምዕመናንም አሉ። እንደዚሁ በተለያየ መልክ ትግል ያደረጉ የነበሩ አሉ። ወጣቶች መጀመሪያ አሰባስቦ ማህበር ለማድረግ አቡነ ቴዎፍሎስ እርምጃ ወስደው የዩኒቨርሲቲ ተማሪዎችን አሰባስበው ነበር። አባ ሀብተ ማርያም በኋላ አቡነ መልከጼዴቅ የሆኑትም የወጣቶች ማህበር ለወንዶች ለብቻው ለሴቶች ለብቻው አቋቁመው ነበር እና ሴቶችም እንዲዘምሩ ምናምን በጣም በፊት በዚህ ምክንያት አንዳንዴ ትችትም ነበረባቸው። ያን ጊዜ የነበረው ህብረተሰብ በቀላሉ አንዳንዱን ለውጥ ሊቀበል ስለማይችል ሌሎችም እንደዚህ ሆኑ። ስለዚህ ሁኔታውን ቤተክርስቲያኒቱ የሚመጣውን አደጋ በተደራጀ ሁኔታ በተሻለ ሁኔታ እንድትቋቋም በሚል ወጣቶችን የማደራጀት ነገር የቆየ ወጣቶች ማለት ከቤተክርስቲያን ውጭ ያሉትን ወጣቶች ማለት ነው። ዩኒቨርሲቲ ያሉ ሁለተኛ ደረጃ ተማሪዎች አሉ። እነዚህን ኮትኩቶ አሳድጎ የቤተክርስቲያን ድጋፍ
የቤተክርስቲያን ጥላ ከለላ እንዲሆኑ ማለት ነው። እነዚህ ልምዶች ቅድም እንደተባለው ብዙ አባታችን እንዳሉት መሰነድ መገምገም ማጠናከር ያስፈልጋል። ምን ተሰራ? ምን ነበር ድክመቱ? ይሄ በደንብ መታየት አለበት። ከዚህም ተነስተን ወደፊት መሄድ አለብን። እና አንዳንድ የሰጠዋቸው የአጼ ኃይለ ሥላሴ ዘመን ምሳሌዎችም ቢሆኑ በደርግም አሉ፣ በዚህ መንግስትም አሉ። እና ስነዳው ግምገማው እስከ ዛሬ መምጣት አለበት ማለት ነው። በዚህ አካሄድ የመጣው ተግዳሮት እስካሁን ሊቆም አልቻለ። ተግዳሮቱ እየቀጠለ እየከፋ ነው የሄደው። ስለዚህ ተቋማዊ ወይም መዋቅራዊ እርምጃዎች መውሰድ አስፈላጊ ነው። እዚህ ላይ ማሰብ ያስፈልጋል፣ ማሰላሰል ያስፈልጋል ነው እኔ ማቅረብ የፈለኩት ነገር። አልታሰበበትም ለማለት ሳይሆን የታሰበበትን ሁሉ ስለማላቀው በራሴ በኩል ላደርግ የምችለውን አስተዋጽኦ መናገሬ ነው። እንግዲህ ተቋማዊ ቅድምም ተነስቷል፣ መዋቅራዊ እርምጃ እንውሰድ ሲባል ዝም ብሎ ተቋም ውስጥ ዝም ብሎ እርምጃ ውስጥ አይኬድም። መሆን ያለበት የሚወሰዱትን እርምጃዎች የሚያጠና ኃይል ማቋቋም ነው። ያንን ኃይል ግብረ ኃይል ልንለው እንችላለን፣ ኮሚቴ ልንለው እንችላለን፣ ኮሚሲዮን ልንለው እንችላለን፣ ምንም አለ ጉባኤ ልንለው እንችላለን። እንደ አመችነቱ የቤተክርስቲያን ሊቃውንት ተገቢውን ጥንታዊ ስምም ሊሰጡት ይችላሉ። አሉ የተባሉ የላቁ ቤተክርስቲያኖችን ሊቃውንትን ሰብስቦ ጥናት የሚያደርጉና ጥናት አድርገው መፍትሄ የሚያቀርቡ ሊቃውንት ያስፈልጉናል። ይህም እንግዲህ በታሪክ ላይ ጉዳይ እኔ የተሰጠኝ ታሪክ ስለሆነ በታሪክ ላይ ልንጀምር እንችላለን። ታሪካችንን ምክንያቱም ታሪካችን ከትውፊት አይለያይም፣ ከስርዓተ አምልኮ አይለያይም፣ ለምሳሌ ከዜማዋ አይለያይም። ይህ ሁሉ አሰባስቦ ይሄንን የመጣባትን አደጋ ተከራክሮ ለአደጋው መፍትሄ ለማምጣት ምን ማድረግ ይቻላል የሚለውን ምን ማድረግ ይገባል ይሄ የምናቋቁመው ኮሚሲዮን ወይም ግብረ ኃይል እንዲያጠና ነው። እሱ አጥንቶ ለእናሱ ተጠሪነቱ ለከፍተኛው የቤተክርስቲያናችን አመራር ለከፍተኛው የቤተ ክህነት አመራር ተጠሪነቱ ሆኖ ከከፍተኛው የቤተ ክህነት አመራር ጋር እንዲሰሩ ነው የሚፈለገው እየተመካከሉ እና እነሱ የሚያቀርቡትን ካቀረቡ በኋላ በዛ መሰረት ወደ ውይይት ክርክር ይኬድና ከክርክሩ ውስጥ በምን አይነት እንቋቋመው ወደሚል እንሄዳለን። እኔ ዝም ብዬ እነሱ ይስሩ ብቻ እንዳልል ያቀረብኩት ሀሳብ አለ፣ እንዲሁ ለመነሻ እንዲሆን ለክርክር። አሁን በእኔ አመለካከት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የታሪክ ጥናት ኢንስቲትዩት ተብሎ ቢቋቋም ያ ኢንስቲትዩት ወይም ተቋም ቀጥታ የቅዱስ ፓትርያርኩ ጽህፈት ቤት ወይም ለቅዱስ ሲኖዶስ ጽህፈት ቤት ተጠሪ ቢሆን፣ ቤተክርስቲያኒቱ ያላትን የላቁ ሊቃውንት ያሰባሰበ ቢሆን፣ ከዛ ያ ተቋም በታሪካችን ላይ በትውፊታችን ላይ በስርዓተ አምልኳችን ላይ የሚመጡትን ጥቃቶች ሁሉ እየመረመረ እያጠና ለዛ በጥናት ላይ የተመሰረተ ጽሁፍ በቪዲዮ በኦንላይንም እንዲያቀርብ እና በዛው መሰረት በተደራጀ ሁኔታ እንዲመክት በልዩ ልዩ መልክ የሚል ሐሳብ ለምሳሌ እኔ አነሳለሁ። ማቅረብ ያለበት ያ ያልኳችሁ ግብረ ኃይል ወይም ጉባኤ ወይም ኮሚሽን ነው። ነገር ግን እንዲሁ ዝም ብሎ የሚወራ ነገር ሳይሆን በቀላሉ የምናየው ተጠሪነቱ ለከፍተኛ ቤተክርስቲያኒቱ አባት ወይም ለከፍተኛ ቤተክርስቲያኒቱ አካል የሆነ በቂ ባጀት የሚመደብለት ትላልቅ ሊቃውንት ያሉት ትልቅ ተቋም የሆነ የምርምር ተአማኒነት ያለው ተከባሪ የሆነ ተቋም ማቋቋም መገንባት ለዛሬ አይደርስልንም።
ለዛሬ ችግራችን እሱ በጊዜያዊ ቅድም ባልኩት እንገፋዋለን ለነገም ላይደርስ ይችላል ጊዜ ይፈጃል ግን ዘመን ይሄደ በመጣ ቁጥር የተጠናከረች ቤተክርስቲያናችን ወደፊት የሚመጣውን የታገለች የመከተች እንድትሄድ እነዚህ ሊቃውንት በታሪካችን በትውፊታችን በስርዓት አምልኮችና በሌሎቹ ቅርሶቻችን ላይና በእምነታችን ላይ የሚመጣውን እንዲዋጉልን ትልቅ ሙያዊ እገዛ ያደርጉልናል ማለት ነው። እዚች ጋር ያልኳታለች ይህ ተቋም ምርምር ያደርጋል የምርምር ውጤቱን ያሰራጣል በተለይ በተለይ ለወጣቶች ያስተምራል። በዘመናዊ አኳኋን የማስተማሪያ መጽሐፍት እየተሰሩ የማስተማሪያ የዘመናዊ የማስተማሪያ ዘዴ ለወጣቶች የቤተክርስቲያኒቱን አስተዋጽኦ ለሀገር ለዓለም የቤተክርስቲያኒቱ እምነት የተከባሪ መሆን እንዳለበት ኋላቀር እንዳልሆነ ኋላቀር የሚለው ሐሳብ እንዴት እንደመጣ ሁሉ ማሳየታል። የእምነት ኋላቀር በነገራችን ላይ የለው በታሪክ ውስጥ ግን የኛ ቤተክርስቲያን ኋላቀር እየተባለች ተከታተላለች። ይሄንን የምታረጉት ይሄ የሚደረገው ድንጋይ የምትስሙት ምንም ማንባለው ነገር የለም ለዚህ ሁሉ ተገቢ አምልኮ ነው ምንም የሚያሳንሰው ነገር የለም ከሌላውንትና ትልቅ የእምነት ክፍል ነው ተብሎ በሳይንሳዊ መንገድ እንደማንኛውም ዘመናዊ እንት ያ የሚያስበተለይ ለወጣቶች የሚያስተምሩ ያስፈልጋል። ወጣቶች እና ትላልቅ ምዕመናን ብዙ ችግር አለባቸው። አንደኛው ችግር የራሳቸው ለነፍሳቸው ማደር ቤተክርስቲያን ይሄ ነው። ሌላው በየጎረቤት የሚጎነትላቸው አለ። የናንተ ነገር ምን በመጽሐፍ ቅዱስ ላይ የተመሰረተ አይደለም ምን አይደለም ምን አይደለም ምን የዛው የክርስትና አካል የሆኑ ሌሎች ክፍሎች ምዕመናንን በየጊዜው እንትን ይላሉ ይገዳደራሉ ይፈትናሉ። የናንተ ትክክለኛ አይደለም በመጽሐፍ ቅዱስ ላይ የተመሰረተ አይደለም ምን አለ ይሄንን ምዕመናን አንዴ ትልቅ ሆኖ ተጠናክረው ይቀጥል ግን በወጣትነት በትምህርት ቤት ካገኙት እያደገ ሲሄድ እቺ የምትመጣው በየመንደሩ መከራም መቋቋም ይቻላል ማለት ነው። ወጣቶች ይማሩ ሲባል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናን ወጣቶች ብቻ አይደለም የኢትዮጵያ ወጣቶች የቤተክርስቲያንን አስተዋጽኦ እንዲያቁ መደረግ አለበት። ሙስሊም ፕሮቴስታንት ካቶሊክ ሃይማኖት የሌለው ምንም አይነት ቢሆን ይሄ እኮ ቅርሳችን ነው መባል አለበት። ይሄ ለኛ የተለየ ነው አይደለም። ፈረንሳይ ብትሄዱ የፈረንሳይን ልዩ ልዩ አስተዋጽኦ የፈረንሳይ ወጣቶች ይማራሉ። የኢትዮጵያ ወጣቶችም የሀገራቸው ልዩ ልዩ ተቋማት ያላቸውን አስተዋጽኦ ይማራሉ። እስልምና ያደረገውን አስተዋጽኦ በታሪክ ውስጥ መማር አለባቸው። ልክ እንደዚሁ የኛን ቤተክርስቲያን ያደረገችውን መማር። ይሄ ትምህርቱ በጣም ወሳኝ ነው እና ለትምህርቱ የሚያስፈልጉትን የማስተማሪያ መሳሪያዎች ሊያወጣ የሚችል ዘመናዊ የሆነ የጥንታዊውን የእኛን ትምህርት አሳምረው የሚያውቁ በጥልቅ የሚያውቁና ዘመናዊ ትምህርት ያላቸው ሊቃውንት ናቸው ይሄን ሊሰሩት የሚችሉት እና እንደዚህ ይሄ ደግሞ እንትኑ በዚህ አይነት ሊያሰባስብልን ይችላል ተቋሙ ማለት ነው። ከዚህ ጋራ ከወጣቶቹ ጋራ ተነሱ አብነት ትምህርት ቤቶች ጋር መጣ። ያብነት ትምህርት ቤቶች ጉዳይ አሳሳቢ ነው ወሳኝ ነው። አብነት ትምህርት ቤቶች ናቸው ካህናትን የሚያመርቱልን። ያለ ካህናት ቤተክርስቲያናት ኖሮም አብነት ትምህርት ቤቶች ደግሞ አደጋ ላይ ናቸው። ዝርዝሩን ለእናንተ ተወዋለሁ። አብነት ትምህርት ቤቶች ያለባቸው ትልቁ ፈተና በዘመናዊ ትምህርት ቤቶች ነው። ያብነት ትምህርት ቤቶች ያለባቸው ትልቁ ፈተና በዘመናዊነት ነው። አንድ ወላጅ ጥንት ልጁን ወደ ቤተ ወደ ገዳም ወደ አድባ ወደ ደብር ይልካል። እዛ ተምሮ ትልቅ ሊሆን ያ ልጅ ለምኖ ተቸግሮ ከሀገር ሀገር እየተዘዋወረ ተምሮ ትልቅ ልጅ ይሆናል። ይሄ ተገቢ ነገር ነው። በአሁኑ ጊዜ መንደር ውስጥ ከተማ ውስጥ ያሉ ልጆች ወደ ዘመናዊ ትምህርት ቤት ሄደው በኋላ መሐንዲስ ምናምን ምናምን ሆነው ሲወጡ እና በዛው መሰረት ኑሯቸው ሲያመር ወላጆች የነሱ ልጅ ገዳም ወይ ደብር ሄዶ ካህን ሆኖ ይኖርልኝ የሚለውን በቀላሉ የሚቀበሉት አይሆንም።
የነሱም ልጅ ወደ ዘበናይ ትምህርት ቤት ሄዶ በዛው እንዲያድግ ነው የሚፈልጉት። ስለዚህ ወደ አብነት ትምህርት ቤቶች የሚፈልሰው የወጣት ቁጥር እየቀነሰ ይሄዳል። ከጊዜ ወደ ጊዜ እየቀነሰ ይሄዳል። አንድ እሱ ነው። ሁለተኛ አብነት ትምህርት ቤቶች ያስተምሩና ካህናቱ ሲወጡ ህብረተሰቡ እየተቀየረ ነው የሚሄደው። ሁላችንም እናቃለን። እዚህ ላይ ምንም መናገር አያስፈልገኝም። ለዛ ለየተቀየረ ለሚሄደው ለሚመጣው ወጣት ለሚመጣው ቤተሰብ ለሚመጣው ምእመን በዛው በራሱ በሚገባው ቋንቋ ማስተማር መምራት መምከር ካህናት ይጠበቅ። ሁላችንም የነሳ አባት አለ። ነሳ አባታችን ልጆቻችንን በሚገባቸው ቋንቋ መምራት ማስተማር አለባቸው። ልጆቹ በጣም አዲስ ዓለም ውስጥ ገብተው ብዙ ነገር ሆነዋል። ካህኑም እነዛን ነገሮች አውቆ በዛ መሰረት ልጆቹን መምከር መቻል አለበት። አዲስ አበባ ብቻ አይደለም፣ ትላልቅ የክፍለ ሀገር ከተሞች ብቻ አይደለም። ሁላችሁም ኢትዮጵያ ስለምታውቁ ለእናንተ ማስተማር አይገባም፣ ለእናንተ መንገር አይገባም እንጂ ዛሬ ጊዜ ዘመናዊነቱ ሩቅ ገጠር ውስጥ ሁሉ ገብቷል። ከምትገምቱት በላይ ሩቅ ሩቅ ድሮ የማይደረስባቸው መንደሮች ሁሉ ዘመናዊነት ገብቷል። ዲሽ ገብቷል፣ ቴሌቪዥን ገብቷል፣ ትምህርት ቤት ገብቷል። ስለዚህ የሰው ሀሳብ እየተቀየረ አዳዲሱን ነገር እየያዘ ነው እና ካህናት በዛው መሰረት ለዛ ለሚቀየረው እየተቀየረ ጥያቄ ለሚያነሳው ምእመን መልስ መስጠት፣ አመራር መስጠት፣ ምክር መስጠት እንዲያስችላቸው ዝግጅት ማድረግ አለባቸው። ይሄ ደግሞ አብነት ትምህርት ቤቶች ናቸው ለዚህ ወሳኝ። ስለዚህ አሁን የወደፊቷን የቤተክርስቲያናችንን ነገር ስናስብ ቁልፍ ነገሩ ከታሪካችንም ጋር እነዚህ ትምህርት ቤቶች ናቸው። ይሄ ሁሉ ቅድም የዘረዘርኩትን ትላልቅ ነገር የሚያኮራንን ወደፊት ጥቁር ሕዝብ ሊኮራብን ይገባል የምንለውን በጣም አስደናቂ ቅርሶች ሁሉ የሰሩልን ከነዚህ ትምህርት ቤቶች የወጡት ሊቃውንት ናቸው። ስለዚህ እነዚህ ትምህርት ቤቶች ወሳኝ ብቻ ሳይሆን የወሳኝም ወሳኝ ናቸው። እነሱ እንዴት ነው በዘመናዊ ሁኔታ ተደራጅተው የጥንቱን መሰረት ሳይለቁ እደግመዋለሁ፣ የጥንቱን መሰረት ሳይለቁ ነገር ግን የዘመናዊ ትምህርት አግኝተው በዛው መሰረት እየተቀየረ የሚሄደውን ህብረተሰብ ማስተማር የሚችሉት መምራት የሚችሉት? ምክንያቱም ካህን ነው ቁልፍ ወሳኝ የቤተክርስቲያኒቱ አባል። ይሄ እንዴ ለዚህ ጥያቄ በአብነት ትምህርት ቤቶች ላይ ለተጋረጠው አደጋ በአንዴ መልስ ሊሰጥ አይችልም። የትምህርት ስርዓት አለ፣ ዓለም አቀፍ ልምድ አለ፣ ብዙ መታሰብ አለበት። ምክንያቱም የሚመጣው ነገር መሰረታዊ የአምልኮ ነገር እንዳይነካ መታሰብና ማስተካከል ያስፈልጋል። ስለዚህ ቅድም ያልኳችሁ የትላልቅ ልዑካን ኮሚሲዮን ወይም ግብረ ኃይል ወይም ጉባኤ ብትሉት ቢቋቋም አንዱ ስራቸው የአብነት ትምህርት ቤትን ጉዳይ እንዴት እናድርገው፣ አብነት ትምህርት ቤቶች አድገው በዘመኑ አይነት ተቀርጸው የጥንትም እንትናቸውን ሳይረሱ ወደፊት የሚመጣውን ተግዳሮት የሚመጣውን ፈተና መቋቋም እንዲችሉና ምዕመናንን እየመሩ በጥሩ ሁኔታ እንዲሄዱልን። ይሄ በቃል የሚያዘው አስፈላጊ ነው። የዘመናዊ ትምህርት ደግሞ ይሄን አይደግፍም። ስለዚህ እንዴት ነው ይሄንን የምንፈታው? የወደፊቱ ካህን እንዴት አድርጎ ነው ይሄንን ሁለቱን አጋጥሞ መሄድ የሚችለው የሚለውን በጥንቃቄ እንደ ነገር እንዳይበላሽ በጥንቃቄ ሊቃውንት እየመከሩ ከአባቶች ጋራ እየመከሩ እያወጡ እያወረዱ መፍትሄ የሚሰጠው ግን የአብነት ትምህርት ቤቶች ጉዳይ በጣም ወሳኝ ነው። በተለይ ቤተክርስቲያንን ለመከፋፈል በጣም የተጠናከረ ዘመቻ እየመጣ ባለበት ዘመን
የዚህ የብሔር የምን እንደዚህ የሚሉ ነገሮች እየመጡ ባሉበት ዘመን ካህናት ውስጥም ለመግባት ሙከራ በሚደረግበት ዘመን የካህናት ጉዳይ በጣም ወሳኝ ነው እና ይሄ ዛሬ የሚፈታ አይደለም ጊዜ የሚሰጠው ነው ነገር ግን በጣም አሳሳቢ ነው እንዳልኩት የዚህን ችግር በአጼ ኃይለ ሥላሴም ጊዜ አባቶች ተገንዝበውታል ትንሽ ትንሽ ጊዜው በፈቀደላቸው አቅም መሰረት አንዳንድ እርምጃ ወስደዋል እናንተም ከኔ የበለጠ ዝርዝሩን ታቁታላችሁ ነገር ግን በትንሽ በትንሹ የሚሆን አይደለም አሁን በትልቅ ደረጃ ሊከድበት የሚገባ ነው አሁን አደጋውን እንትምያለው እንዴት ስንወጣው እንችላለን የሚለውን ሐሳብ አስቼ እንትምያለው አብራርቻለሁ የኔ ትልቁ ምኞት ይሄ አሁን ተቋም የታሪክ እና የትውፊት ተቋም ይቋቋም እናምን የሚለው አይደለም የኔ ትልቁ ምኞት እና ላሳለፍም ፈልገው እንት በቋሚነት በዘለቄታ ይሄን የመጣብንን አደጋ እንዴት አድርገን ነው የምንቋቋመው የሚለውን ጉዳይ በከፍተኛ ደረጃ በአሉ ትላልቅ ሊቃውንቶቻችን የቤተክርስቲያን ሊቃውንቶቻችን ብፁዓን አባቶች እና ቅዱስ አባት በእነዚህ ደረጃ ተመክሮበት እርምጃ ገና ካሁኑ ደረጃ በደረጃ እርምጃ እንዲወሰድ ነው። አደጋው ይሄ የግድያውን የማቃጠሉን የሆኑን እሱን በጊዜያዊነት ትግል እየተደረገ ነው። የመንግስት ላይ ጫና የመደረግ አለበት፣ መንግስት እርምጃ የህግ የበላይነት መከበር አለበት ወዘተ። በዚህ ትግል ይመጣል። ነገር ግን ቋሚ የሆነ አደጋ ስላለ ያንን ቋሚ የሆነ አደጋ ለመቋቋም በእንዳልኩት አሁኑ ተሰባስቦ ኃይል አቋቁሞ ወይ ጉባኤ መስርቶ ያ ጉባኤ በጉዳዩ ላይ ደጋግሞ እንዲያጠናው እንዲነጋገረው ማድረግ ነው። ቅዱስ አባታችን ብፁዓን አበው ሊቃውንተ ቤተክርስቲያን ምዕመናን የተከበራችሁ እንግዶች በትግስት ስለሰጣችሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።